በሂሳብ የዶናትን ከርቭቸር ለማየት ሞክራለን። ጋውስ ቦኔ ቴረም ምንድነው የሚለን? ቶታል ከርቭቸር ኢዝ ኢኳልስ ቱ 2 ፓይ ታይምስ ዩለር ካራክተሪስቲክስ። የዶናት ዩለር ካራክተሪስቲክስ 0 ነው። 0 ታይምስ 2 ፓይ ኢዝ 0። ስለዚህ የዶናት ከርቭቸሩ 0 ነው ማለት ነው። ለምንድነው እንደዛ የሆነው? ለምሳሌ አንድ ፖይንት ምንወስድ ከውጭኛው የዶናት ፓርት ላይ አንድ ፖይንት ምንወስድ፣ ያ ፖይንት ላይ ሁለት ላይኖች ብናሰምር ሁለቱም ላይኖች አውትዋርድ ከርቭ ያደርጋሉ። ማለትም ፖዘቲቭ ጋውሲያን ከርቭቸር አለው። በውስጥ በኩል ደግሞ አንድ ፖይንት ወስደን ሁለት ላይን ብናሰምር ኔጌቲቭ ጋውሲያን ከርቭቸር እናገኛለን። ከውጭ በኩል ፖዘቲቭ፣ ከውስጥ በኩል ኔጌቲቭ። ግን እያንዳንዱን ፖይንት እየደመርን ስንሄድ ኦቨሮል ዜሮ ጋውሲያን ከርቭቸር እናገኛለን ማለት ነው። ስለዚህ ዶናት ቶታል ከርቭቸሩ 0 ነው ማለት ነው በሂሳብ